Salam beyallachu betlenante yun Ethiopia family YouTube takhtatayoch bemulu hullachunum yekebere salam tayen anqarballoy ballachu bet bota lay salam na tena lenante yibzallachu zarem inde telemedo belela video bikbiyallo zare betam konjo melekt yallo video no yijellachu yekerebkut lehullachu yemitekem lehullum midam aynet yemnitekembet no lehullachinum medhanit yihone ቀጠል ነው በብዙ ሰዎች ዘንድ ይታወቃል ግን ደግሞ ጥቅሙ በአብዛኛው የሚታወቅ አይደለም ኦንሊ በኢትዮጵያ ውስጥ ለአንድ ጥቅም ብቻ ሱም ለቂቤ ማንጠሪያነት ብቻ የሚጠቅም ቀጠል ነው ዛሬ ምን አይነት የጤና ገጸ በረከት እንዳለው እሱን ነው የምነግራችሁ ኮሰረት ተብሎ ይጠራል በሀገራችን በጣሊያንኛ ሳልቪያ ብለው ይጠሩታል ስሙ አዳኝ ማለት ነው በጣሊያንኛ ደስ የሚል ስም ነው የሰጡት እንግዲህ ለሰው ልጆች ሁሉ በመድራዊ ባለው ወይንም በሰውነታቸው ስላለ በሽታ ሁሉ የሚጠቅም መድኃኒት ቅጠል ስለሆነ ሳልቪያ ብለው ይጠሩታል ለምን ሳልቪያ እንዳሉት በኋላ በደንብ አድርጌ እነግራችኋለሁ በሀገራችን ደግሞ በታዋቂ የባህል ህክምና አዋቂዎች ዘንድ መድኃኒት ይቀመምበታል ለኖርማል መድኃኒት ይቀመምበታል እንደገናም ደግሞ መንፈሳዊ ስራ የሚሰሩበት ላልተፈለገ ተግባር የሚያወሉትም አሉ ግን በመድኃኒትነቱ በጣም እግዚአብሔር በውስጡ መልካም ነገር ያስቀመጠበት ቅጠል ነው ለሰው ልጆች ሁሉ የሚጠቅም ነው ዛሬ በጣም ቆንጆ የሆነ ትምህርት ስለሆነ ለሁላችሁም የሚጠቅም ነው በቤታችን አዘጋጅተን በቀላሉ የምንጠቀምበት ብዙ ወጪ የማይጠይቀን ቅጠል ነው ስለዚህ ስለሱ እንነጋገራለን እስኪ ትንሽ ጣሊያኖች ስለዚህ ቅጠል የሚሉትን ነገር ልንገራችሁ ካነበብኩት ውስጥ ማለት ነው እንደነገርኳችሁ ሳልቪያ ተብሎ ነው የሚጠራው ሳልቪያ ማለት አዳኝ ማለት ነው ፈዋሽ ማለት ነው እና ሲተርቱ ምን ብለው ይተርታሉ በጓሮ ኮሰረት ይያለ ወይንም ሳልቪያ ይያለ እንዴት ሞታል ብለው ይተርታሉና ይሄ አባበላቸው ያለ ምክንያት አይደለም ምክንያቱም ቅጠሉ ዘርፈ ብዙ ለሆኑ በሰው ልጆች ላይ ለሚመጡ የበሽታ ኃይሎች ትክክለኛ መልስን መስጠት የሚችል ቅጠል ስለሆነ ነውና በጣም በጥንት ጊዜ ውስጥ እጅግ በጣም በርካታ ለሆኑ በሽታ መፈወሻ የሚጠቀሙበት ይሄንን ቅጠል ነው ይሄ ቅጠል ለማይገባበት የበሽታ አይነት የለም በእነሱ አመለካከት ምንድነው የሚሉት ሳልቪያ ወይንም ኮሰረት በሽታ ፈልጎ ገዳይ ነው ይሉታል እና የበሽታ ጀግና ነው ብለው ነው የሚያቆላብሱ ሲያወሩትና ምን ያህል ጠቃሚ ቅጠል እንደሆነ መገንዘብ ትችላላችሁና ለበርካታ አመታት በባህላዊ መንገድ ለብዙ በሽታ የሚያድን ቅጠል መሆኑን ነው የሚናገረው በተለይም በአንድ ዳይሪ ላይ እንደተገኘው ንባብ በዚህ ህክምና የምታክም ሴትዮ ስትናገር ድፍን አድርጋ የምትለው ቅጠሉን ለሰው ልጆች የተሰጠ እውነተኛ ጸጋ ነው ብላ ነው የገለጸችውና ምን ያህል ይሄ ቅጠል ለሰው ልጆች ጠቃሚ እንደሆነ የገለጸችበት ነውና አሁን እሷን ሜኑ ተከትሎ በጣም በርካታ መድኃኒቶች ይሰራሉ በባህላዊ በቤት ውስጥም የሚዘጋጁ አሁን ደግሞ በዘመናዊ መልክ ደግሞ በተለያየ በእንክብል መልክ እየተሰጠ ነው በአሜሪካን ያለው ትልቁ ጥናት የሚያደርገው ስለዚህ ቅጠል ሲናገር በጣም በርካታ ውጤትን እንዳገኘበት ይናገራል በውስጡም ደግሞ በጣም በርካታ የሆኑ ማዕድናቶች አሉ በተለይም ቫይታሚን ኬ ለሰው ልጅ በቀን የሚያስፈልገውን ያክል መጠን በቅጠል ውስጥ አለና በጣም ተፈላጊ የሚያደርገው ቅጠል ነው በሳይንስ ዓለም እንደገና አምስቱን የአሲድ አይነቶችን የያዘ ቅጠል ነው አንደኛው ይሄ ክሎሮጄኒክ አሲድ የሚባለው ኮፊክ አሲድ የሚባለው ሮዝመሪክ አሲድ አላጂክ አሲድና ሩቲን አሲድ ተብለው የሚጠሩ ናቸው እነዚህ አሲዶች በአንድ ላይ በዚህ ቅጠል ውስጥ ይገኛሉና በዚህ ቅጠል ከመገኘታቸው የተነሳ በተለይ የአይምሮን እንቅስቃሴና የማስተዋስ ችሎታ የሚያዳብር ቅጠል ነው ተብሎ የሚመሰገን የቅጠል አይነት ነው ቀላል ቅጠል አይደለም በእጃችን አለ ግን መድኃኒትነቱን አናቀውም ዛሬ ግን እናቀዋለን ከዚህም በኋላ ደግሞ እንጠቀማለን ለበርካታ ነገሮች ይጠቅማል እስኪ አሁን የሚሰጠውን ጤናዊ ገጸ በረከቱን በተወሰነ መልኩ ላካፍላችሁ
የመጀመሪያው ጤናማ አይምሮ እንዲኖረን የማድረግ ብቃት አለው። በ29 ግራም ውስጥ 43% ቫይታሚን ኬ ነው። 43% ቫይታሚን ኬ ነው። ይሄ ደግሞ ለአይምሮአችን ጤንነት እንዲኖረን እጅግ በጣም በጣም ወሳኝ ስራ የሚሰራበት ነው። ቫይታሚን ኬ በውስጡ በርካታ ሌሎችም ጠቃሚ የሆኑ ንጥረ ነገሮችን ይዟል። ስለዚህ ይሄ ንጥረ ነገር ደግሞ የአይምሮአችንን ጠቅላላ ስራ የመቆጣጠር የማደስ ኃይል አለው። የሞቱ ሴሎችን የመተካት ብቃት ያለው ቅጠል ነው። ይሄ ቅጠል በተለይ ለአልዛይመር ለሚባለው በሽታ ፍቱን የሆነ መድኃኒት ሆኗል። አንድ ጥናት ላይ ማየት እንደቻልኩት በ500 ግራም ውስጥ ለ30 ቀን ተሰጥቷቸው በአልዛይመር የሚጎዱ የነበሩ ሰዎች ወደ ትክክለኛ ጤንነታቸው ውስጥ እንደመጡ ጥናቶችን ማየት ችያለሁ። ስለዚህ ይሄ ባህላዊ የተባለው ነገር በሳይንሱም ዓለም ተደግፎ እንደዚህ አይነት ውጤትን ማምጣት ይችላል ነውና አልዛይመር ዲዚዝን የመከላከል እንደገናም ደግሞ ከተያዝንም ደግሞ የማከም ለውጥ አምጥቷልና ነዛ የተደረገላቸው ሰዎች ወደ ማስታወስ ችሎታቸው የመጡበትን ሁኔታ ነው ጥናቱ የሚያመለክተውና የማስታወስ ችሎታችንን ይመልስልናል ማለት ነው። ሌላው የሰውነት መመረዝን ነው። በሰውነታችን ውስጥ በፍሪ ራዲካልስ የሚመጡ መመረዞች አሉ። በምንመገበው ምግብ፣ በተለያየ በምንጾመው መድኃኒት ሊሆን ይችላል፣ በተለያየ ሁኔታ የምናስገባቸውን መመረዞችን በሙሉ ይቀንሳልም ያስተካክላልም። ይሄ በጣም ጥሩ ነገሩ ነው። መቀነስም ብቻም ሳይሆን ተከላካይም ነው። በውስጣችን ሁልጊዜ በጠጣን ቁጥር እነዚህ ነገሮች የማስወገድ ብቃት ስላለው ለሰውነታችን እጅግ በጣም ጠቃሚ እንደሆነ መመልከት ትችላላችሁ። ሌላው የሰውነት የመከላከል አቅም እጅግ በጣም የሚጨምር ነው። በጣም በቃ የሰው የመከላከል አቅማችን በጣም ቀንሷል ብለን የምንል ሰዎች ካለን በጣም የተዋጣለት ነው ኮሰረት። ስለዚህ ኮሰረትን መውሰድ መጠቀም አስፈላጊነቱ እዚህ ላይ ነው ማለት ነው። ይሄንን እንግዲህ ቀደም በጣሊያን ሀገር አገኘሁት ካልኳችሁ ጽሑፍ ውስጥ በሽታን ፈልጎ የማጥቃት አቅም ስላለው በውስጣችን የሚመጡ በነገራችን ላይ በዚሁ አጋጣሚ የብዙ ሰው የተፈጥሮ የበሽታ የመከላከል አቅም የሚቀንሰው ሐኪም ከፈቀደው ውጪ የምንወስዳቸው መድኃኒቶች ዋና አስተዋጽኦ ያደርጋሉ። በተለይም አንቲባዮቲክሶች በተለያየ ጊዜ ለራስ ምታት ለምናምን ብለን የምንወስዳቸው እነዚህ መድኃኒቶች በሰውነታችን ውስጥ ሲገቡ የተፈጥሮ የመከላከል አቅማችንን እየጎዱት ነው የሚመጡትና ብዙ ጊዜ ሐኪም ሳይፈቅድ መድኃኒት አትወሰዱ የሚባለው አንዱም ችግር ይሄ ስለሆነ ነውና ለራሳችን መድኃኒትን ማዘዝ ማቆም መልመድ አለብን። በተለይ በሀገራችን በኢትዮጵያ ላይ አሞክሳሲሊን እንደ ቀልድ ነው ሄደን የምንወስደው። ከፋርማሲም ከምንም አሞክሳሲሊን ብሰጠኝ እኔ ቶሎ ድናለሁ ብለን በራሳችን ፍቃድ አሞክሳሲሊን እንወስዳለን። የቁጥጥሩ ማነስ ነው እንጂ በፋርማሲ ደረጃ ያለ ሐኪም ትዕዛዝ የሚሰጡ መድኃኒቶች አይደሉም አንቲባዮቲክስ። እዚህ ሀገር የፈለገ ፍንድት ትላላችሁ እንጂ ከተፈቀደ የመድኃኒት አይነት ውጪ የሚሰጣችሁ የለም እዚህ። ምክንያቱም የግድ ሐኪም ማዘዝ አለበት ውጭ ያላችሁ ሰዎች ታውቃላችሁ። በሀገራችን ውስጥ ግን ገንዘብ ስለሆነ የሚሰራው ኦንሊ ገንዘብ ብቻና ተጠያቂነት ብዙም ስለሌለ ብትጠይቋቸው ይሸጡላችኋል። ግን ያንን ገዝታችሁ ስትሄዱ ልክ ነው ካላችሁበት ህመም ልትፈወሱ ወይንም ልትድኑ ትችላላችሁ ለጊዜው። የምታጡት ግን የተፈጥሮ የመከላከል አቅማችሁን በየጊዜው እያዳከማችሁ ትሄዳላችሁና ጠንቃቄ ያስፈልጋል። በዚሁ አጋጣሚ ለመናገር ነው ሐኪሞቻችሁን ሳታማክሩ መድኃኒት በራሳችሁ ለራሳችሁ አትዘዙ የሚል ነው። ስለዚህ ይሄንን ኮሰረትን በሚንወስድበት ጊዜ የተዳከመውን የተፈጥሮ የመከላከል አቅማችን እንደገና እንዲነሳሳ ያደርጋልና በጣም ፍቱን የሆነ የተረጋገጠለት ነው። ይሄ በሳይንስ የተረጋገጠም ጭምር ነው ምነግራችሁ ማለት ነው። ሌላው የምግብ መፈጨትን በጣም ያፋጥናል። ከዚህ ጋር ተያይዞ የጨጓራ ህመምን ይቀንሳል። የጨጓራ የምትሰቃዩ ሰዎች ኮሰረትን ብትወስዱ
ፈውሳችሁ ከእለት ወደ እለት እየመጣ ይሄዳልና በጣም ቆንጆ የቀጠል ነው። ዝም ብሎ ተራቀጠል እንዳልሆነ መመልከት ትችላላችሁ። ሌላው በሰውነት ውስጥ ያሉ ጠቃሚ ውህዶች በፍጥነት እንዲሰራጩና ስራቸውን በአግባቡ እንዲያከናውኑ የማድረገን ብቃት ያጎናጽፋቸዋል። ስለዚህ በሰውነታችን ውስጥ ያልተዋሃዱ ውህዶች እንኳን ቢኖሩ እነዚህ ውህዶች በተፈለገው ቦታና በተፈለገው ስፍራ ላይ እንዲደርሱና ስራቸውን በአግባቡ እንዲያከናውኑ የሚያስችልን ብቃት የማጎናጽፍ አቅም ያለው ቀጠል ነው። ሌላው በጣም ኮሰረት በጣም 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 መልካምነቱ አንዱ የመተንፈስ ችግር ላለብን ሳይነስ ሊሆን ይችላል አስም ሊሆን ይችላል ለነዚህ ነገሮች በጣም ፍቱን የሆነ መድኃኒት ነው። አንዳንድ ጊዜ ቅጠሉን አንስታችሁ ስቲም የምታደርጉ ሰዎች ቅጠሉን አድርጋችሁ ስቲም ብታደርጉ ይሄንን የዘጋውን አፍንጫችሁን ይከፍቷል። ስቲሙ ማለት ነው ኢቫፖሬት ቫፖሮ ወደ ውስጥ ሲገባ አንፋሎቱ ይሄንን እንትናችሁን እዚህ አካባቢ ያለውን የአፍንጫ የተደፈነውን ነገር የመክፈት ብቃት አለውና በዚህ መልኩ ብትጠቀሙት የበለጠ ውጤት ታገኛላችሁ። በዋንኛነት ግን መጠጣቱ ውጤት አለው። እንዴት እንጠጣለን? ዛሬ አብራንሻ እየጠጣን አሳያችኋለሁ። ሌላው ሳይነስ አስም ብያችኋለሁ። ከዚህ ጋር ከተያያዘ ከመተንፈስ ችግር ጋር በተያያዘ ፍቱን የሆነ መድኃኒት ነው። ይሄ የሚያሳየን ምንድነው? እንደነ ሳይነስ እንደነ አስም እነዚህ ነገሮች የመቆጣጠርና አፍንጫችንን የሚዘጉ ነገሮችን ይከፍታል ስንል አለርጂኮችን የመቆጣጠርና የማከም ብቃት ያለው ቅጠል ነው ማለት ነው። ስለዚህ ለአለርጂክ በጣም አስፈላጊ የሆነ ነገር ነው። በነገራችን ላይ ስለ ምግብ አይነቶች በደም አይነታችን መመገብ ስላለብን ነገሮች ስንነጋገር አንዱ የሚያስቀርልን አለርጂክን ነው። በደም አይነታችን ስንወስድ አለርጂኮችን እናስወግዳለን። ከተለያየ ምክንያት አለርጂክ በሰውነታችን ውስጥ ይመጣል፣ አፍንጫችንን ያፈናል። ዳቦ ስትበሉ በዳቦ የሚነሳበት ሰዋል አፍንጫው የሚታፈን፣ ቲማቲም ሲበላ፣ የተለያዩ ምግቦችን ሲበላ ነው አለርጂኮች የሚመጡትና ይሄ ደግሞ ከተፈጥሮ የመከላከል አቅም ጋራ የገባው ምግብ ፋይት ስለሚያደርግ የሚፈጠር ችግር ነውና በደም አይነታችሁ መመገብ አድቫንቴጁ ያ ነው። እኔ በጣም ከፍተኛ የሆነ የሳይነስ ታማሚ ነበርኩኝ። ሳይነስ በጣም በቃ ሁል ጊዜ ናዛል ድሮፕ ካልወሰድኩኝ በስተቀር አፍንጫዬ አይከፈትልኝም ነበር። በደም አይነት የመመገብ ከጀመርኩ ጊዜ በኋላ ሳይነስ የሚባል ነገር ከሰማሁት በጣም ቆይቻለሁ። ስለዚህ እኔ ራሴ ምስክር ነኝ ማለት ነው። እና በእንደዚህ አይነት መመገብ ብዙ ዘርፈ ብዙ ጥቅም አለው። ኤኒዌይ ወደ ያዝነው ርዕስ እንመጣ። ለአለርጂክ ፍቱን የሆነ መድኃኒት ነው ማለት ነው። ሌላው በጣም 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 የሚታወቀበት ለቆዳ በሽታ ነው። ለቆዳ በሽታ ኮሰረት ወይንም ሳልቪያ ወይንም ሴጅ በጣም ጠቃሚ የሆነ ነው። በኬሚካል ሊመጣ ይችላል፣ በፀሐይ ጉዳት ሊመጣ ይችላል። በተለያየ ጉዳት የመጣውን የማከም የማደስ ብቃት ያለው ቅጠል ነው ይሄ ቅጠል ማለት ነው። ያን ብቻ አይደለም፣ በተለያየ በሽታ በባክቴሪያ ሊሆን ይችላል፣ በፈንገስ ሊሆን ይችላል፣ በተለያየ ችግር የመጣን በሽታ የመቋቋምና የማዳን ብቃት ያለው ቅጠል ነው። ስለዚህ ይሄንን ቅጠል አለመጠቀም ሞኝነት ነው ማለት ነው። ሌላው ሞኖፖዝ ተብሎ የሚጠራው ከ45 እስከ 50 አመት የሚከሰተው ሞኖፖዝ የስሜት መቀያየር ያመጣል። ይሄ በሴት እህቶቻችን ላይ በአማርኛው ቃሉት እንትን ይላል ግን ፐሬድ በሚያቆሙበት የወር አበባ በሚያቆሙበት ጊዜ የሚከሰት የሆርሞን ችግር ነው። የተለያየ ስሜትና ህመምን ያመጣል። በዛን ጊዜ ላይ እንግዲህ ወደዚህ የተቀረባችሁ እህቶቼ በጣም ይሄንን ሻይ በሻይ መልክ ብትጠጡት ኦሬዲ ያከምላችኋል፣ ይከላከልላችኋል ማለት ነው። በጣም ጠቃሚ ነው። ሌላው አንቲካንሰር ኢፌክት አለው። ማንኛውን በካንሰር የሚመጡ ችግሮችን የመቋቋም ቀድሞ የመከላከል ብቃት አለው። ለተያዝንም ሰዎች የማከም አይነት ችሎታ ያለው ቅጠል ነውና እንደ ካንሰር አይነቱ የሚለያይ ቢሆንም የሚጠቅም አስተዋጽኦ የማድረግ ብቃት አለው። ሌላው በጣም የሚታወቅበት በቤቶቻችን ምናልባት ገዝተን የምንጠቀመው የጥርሳችንን ማጠቢያ ሳሙናዎች የሚሰራበት ነው። በውስጡ ጥርስን የሚያበሰብሰውን ባክቴሪያ የመግደል አቅም
ያለው ነው። ስለዚህ አንድ ብርጭቆ ሻይ ስንጠጣ የሱን በዚህ በአፋችን ውስጥ የሚገኙ አላስፈላጊ ባክቴሪያዎችን የመግደል አቅም ያለው ስለሆነ ሁሉ ጊዜ መውሰድ ከጥርሳችንም ከመበስበስ የምናድንበት ነው። ሌላው ኮሌስትሮልን በጣም በመቀነስ የታወቀ ነው። በቀን 3 ጊዜ ቢጠጣ ኮሌስትሮልን ወደ ኖርማል ደረጃ የማምጣት ብቃት ያለው በጥናት የተረጋገጠ ነው። ይሄ ብቃት ያለው ቅጠል ነው። ለስኳርም እንደዚሁ በቀን 3 ጊዜ ብንወስደው የማስተካከል ብቃት ያለው ነው። ይሄ ማለት የማቆም የሚገቡንን ምግቦች አቁመን በትክክለኛ በዚህ ቅጠል ደግሞ ምንታገስ ከሆነ በጣም ጥሩ ደረጃ ላይ የሚያደርስ ነው። በቀን 3 ጊዜ ቢጠጣ በሻይ መልክ በጣም አሪፍ ውጤቶችን ማየት እንችላለን። ለኮሌስትሮልም ለስኳርም ኮሌስትሮልን መጥፎ የሚባሉትን ኮሌስትሮል አስወግዶ ጥሩ የሆኑትን ኮሌስትሮል ደግሞ በሰውነታችን ውስጥ በትክክለኛ ስራቸውን እንዲያንቀሳቀሱ ከማድረግ አንፃር አስተዋጽኦ በጣም ከፍተኛ የሆነ ነው። ስኳርም እንደዛው የመቀነስ ብቃት ያለው ነው። ሌላው ይሄ አንቲ ኢንፍላማቶሪ ፕሮፐርቲስ ተብሎ የሚጠራ ነው። በተለይ ኢንፌክሽኖችን በጣም ነው ማከም የሚችለው። ቁስሎችን ቶሎ እንዲድኑ የማድረግ ብቃት ያለው ቅጠል ነው። እንግዲህ ይሄን ያክል በውስጡ ያለው ቀላል ቅጠል አይደለም። ብዙ ጠቀሜታዎች አሉት። ሆኖም ደግሞ ሳይድ ኢፌክትም አለው። ሳይድ ኢፌክቱ የሚመጣው በተለይም በመድኃኒትነት ደረጃ በፋርማሲ ገዝተን የምንወስደው ከሆነ በውስጡ በጣም ኮምፖነንቱ ያለው በውስጡ ያለው ነገር ለተለያየ በሽታ ሊያጋልጥ የሚችል ነገር አለው። ይሄ የሚመጣው ለረጅም ጊዜና ከተገቢው በላይ መውሰድ ስንጀምር ነው። ያለ ሐኪም ትዕዛዝ መውሰድ የለብንም። በእንክብል ደረጃ ላለው ማለት ነው። በቅጠል ደረጃ መጠኑን አለማለፍ ነው የሚያስፈልገው። በእንክብል ደረጃ ግን በፋርማሲ ደረጃ ስለሚሸጥ ያንን የተሸጠውን ከሐኪማችሁ ጋር ተማክራችሁ ካልሆነ በስተቀር ለራሳችሁ አዛችሁ መውሰድ የለባችሁ። ለሐኪማችሁ አማክራችሁ ያስፈልጋችኋል ካላችሁ በእንክብል ደረጃ መውሰድ ትችላላችሁ። ነገር ግን በውስጡ ቶጃን የሚባል ኤሌመንት ስላለው ቶጆን ብዙ ጊዜ ለማንፈልገው በሽታ የሚያጋልጠን ነው። ይሄ የበዛ ቶጆን ሲኖር እረፍት ማጣትን ያስከትላል፣ ማስመለስ ያመጣል፣ የመደበር ስሜትን ያመጣል፣ ፈጣን የሆነ የልብ መምታትን ሊያስከትል ይችላል። እንደዚሁም ደግሞ የኩላሊትን ጉዳት ሊያስከትል ይችላል። ይሄ ሳይድ ኢፌክቱ ነው። ይሄ ሳይድ ኢፌክት የሚመጣው እንደነገርኳችሁ ከሚገባው በላይ አብዝቶ መውሰድ፣ ከሐኪም ትዕዛዝ ውጭ ደግሞ በእንክብሉ የመውሰድ ችግር እነዚህን ነገሮች ሊያመጣባችሁ ስለሚችል ሁሉን ነገር በአግባቡና በልኩ መውሰድ ያስፈልጋል። በሕክምናው ደረጃ ወይንም ደግሞ በዘመናዊ መልክ ተዘጋጅቶ የሚወሰደውን ሐኪማችሁን ሳታማክሩ እንድትወስዱ አላበረታታችሁም። ሐኪማችሁን አማክራችሁ መውሰድ ትችላላችሁ። ከሐኪማችሁ ትዕዛዝ ውጭ ግን እሱን መውሰድ አትችሉም። እኔ የማሳያችሁ ግን በቤት ውስጥ ስለሚዘጋጀው ነገር ነው ማሳያችሁ። ምን ታደርጋላችሁ? ሁል ጊዜ በእንደነዚህ አይነት እቃዎች ወይንም በሚመቻችሁ እቃዎች ታዘጋጃላችሁ። እዚህ ውስጥ ቅጠሉን ሙሉ ለሙሉ ትጨምራላችሁ። ግማሹ ቅጠል ነው እንደምታዩት ይታያችኋል። ግማሹ ቅጠል እዚህን ያክል ቅጠል ታደርጋላችሁ። ውሃ ትሞሉታላችሁ። ውሃ ከሞላችሁ በኋላ ውሃ የምትሞሉት አፍልታችሁ ነው። ይሄንን አትቀቅሉትም። ቅጠሉን መጀመሪያ ትጨምራላችሁ። ውሃ ታፈሉና እዚህ ውስጥ ነው የምትጨምሩት። ውሃውን ታስገቡና ገጥማችሁ ለአንድ ቀን ታሳድሩታላችሁ። ከዛ ውሃውን ሁል ጊዜ በሻይ መልክ ለመጠጣት ቢበዛ 2-3 ማንኪያ፣ ከዛ ውጪ ባታደርጉት ይመረጣል። ታጠሉና ትንሽ ነው የሚያስፈልገው። በጣም ፓወርፉል ነው፣ መብዛት የለበትም። 2 ማንኪያ የሾርባ ወይንም ከበዛ 3 ማንኪያ። ከዛ ውጪ መጠቀም የነገርኳችሁን ከባድ አደጋዎችን ሊያመጣ ስለሚችል መጠንቀቅ ያስፈልጋል። መብዛት የለበትም። እንዴት የሚያምር ከለር እንዳለው ታዩታላችሁ። ጎልደን የሆነ ከለር ነው የሚኖረው። ያም ብቻ አይደለም፣ በጣም በቃ ቴስቱ የሆነ
ሲያነቃቃችሁ ታዩታላችሁ። በጣም ነው እኔ የምወደው። እጠጣዋለሁ ተስማምቶኛል። እርግጠኛ ነኝ በጣም ነው የምትወዱት። በጣም ከሚገባ በላይ ሻይ፣ በተለይ በቃ አምሮት ላለባችሁ ሰው ይሄንን መጠጣት ከጀመራችሁ ሌላ ሻይ በሙሉ ነው የሚያስጠላችሁ። ይበቃኛል። ይኸውላችሁ ከለሩ በጣም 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 ነው የሚያምረው። በቃ ልነግራችሁ የምችል አይደለም። ሽታው በዛ ላይ ልነግራችሁ አልችልም። ስኳር በፍጹም እንዳትጨምሩ። እንዴት ልንገራችሁ? በቃ ደስታ ነው የሚሰጣችሁ በእውነት። እግዚአብሔር ይሄን ቅጠል ስለፈጠረ በጣም ነው የማመሰግነው። መሴጅ አለው በቃ ታቃላችሁ። መሴጅ ይነግራችኋል፣ የሚላችሁ ነገር አለና በጣም ሳቲስፋይ ነው የሚያደርገው። እየቆየ ደግሞ ሪላክስ ያደርጋል። ጨጓራ አይነካም። በጣም ሰላም ነው የሚሰጠው። እንደዚህ ያደረጋችሁ መጠቀም ትችላላችሁ። ምንም የክሊስትሮል ወይንም የስኳር ችግር የሌለባችሁ ሰዎች በቀን ሁለቴ በቂ ነው። ማብዛት የለባችሁ። በቀን ሁለቴ አንዴ ይበቃችኋል። በቂ ነው በጣም ለሰውነታችን። በተደጋጋሚ ለመጠጣት ከፈለግን በቀን አንዴ ብንጠጣ ጤነኞች ይሆንን። የማናቀውን በሽታ እንኳን ቢኖር የማስወገድ አቅም አለው። ከላይ የነገርኳችሁን ጥቅሞች ሁሉ ይሰጠናል። የአፍ ጠረን ለሚያስቸግራችሁና የጥርስ ችግር ላለባችሁ በጣም ወፈር አድርጋችሁ ለተወሰነ ጊዜ በከረጢት መልክ ጨርቅ አምጥታችሁ ታስገቡትና መጀመሪያ ትፈጩታላችሁ። በደንብ ከፈጫችሁ በኋላ ከደቀቀ በኋላ እንደ ከረጢት ታዘጋጁና እዛችሁ ውስጥ ታስገቡና ከረጢቷን ትደፍኗታላችሁ። ደፍናችሁ በአፋችሁ ውስጥ ለአንድ ሰዓት አካባቢ ያዙት። በዛ ውስጥ ያለ ማንኛውንም ችግር የማስወገድ ብቃት አለው። ህክምና ያስፈልጋችሁ ማለት ነው። ጠረንም ካለ ጠረንን የሚያመጡ ባክቴሪያዎችን ኢሚዲየት ነው የሚገለው። መያዝ ነው በጉንጫችን አንዴ በዚህ እያገላበጥን እንይዛለን። መዋጥ የለብንም። ምራቃችንን እየተፋን ጥሩን ህክምና ማግኘት እንችላለን። የቆዳ ችግር ላለባችሁ እንደዚሁ በውስጥ መስመር ደውሉልኝ። ምክንያቱም ሰዎች ያለ አግባብ ሊጠቀሙበት ይችላሉ ብዬ ስለማምን ለቆዳ ችግር ላለባችሁ ሰዎች እንዴት አድርጋችሁ መጠቀም እንዳለባችሁ በውስጥ መስመር ደውላችሁ አነጋግሩኝ። በተረፈ ግን ለፊት ኮስሞቲክስ እየወሰድን ላለን፣ ፊታችንን እየተንከባከብን ላለን የቀረውን ስራ የማጥራት ስራ ደግሞ ይሄ ይሰራልናል። ጠጡ በደንብ። ይሄን ጠጡ። በጣም ነው ደስተኛ የምትሆኑት። በጣም ፒውር ነው የምትሆኑት። በጣም ንጹህ ነው የምትሆኑት እና ተወዱታላችሁ። በስኳር ግን እንዳትጠጡ፣ በማር እንዳትጠጡ፣ ብቻውን ጠጡ። እያጣጣማችሁ መጠጣት አለባችሁ። ትለምዱታላችሁ። ለዛሬ እንግዲህ ይዤላችሁ የቀረብኩት የኢትዮ ፋሚሊ ቤተሰብ ይህንን ይመስላል። ለቻናል አዲስ የሆናችሁ ሰብስክራይብ አድርጉ። ቪዲዮውን ደግሞ ከወደዳችሁት ላይክ አድርጉ። ለወገኖቻችን እንዲደርስ በተለያየ አቅጣጫ ሼር አድርጉት። አመሰግናለሁ። ባላችሁበት ቦታ ላይ እስከምንገናኝ ጤና ይስጥልኝ። መልካም ጊዜ። ዋ ቻው።